እንደምን ዋላችሁ ውድ የመጽሐፍ ወዳጆች። ያው እንደተለመደው ዛሬ ወራዊው የመጽሐፍ ግምገማ ነው የሚካሄደው። ዛሬ የተመረጠው መጽሐፍ በዳዊት በዛብህ የተጻፈው የሕግ ፍልስፍና የተሰኘው መጽሐፍ ነው። እንደምታውቁት ህንጸት ክርስቲያናዊ ማህበር መንፈሳዊ ወይም ሃይማኖታዊ መጽሐፎችን ብቻ አይደለም የሚገመግመው። መጽሐፎችን ሁሉ ለአማኙ ማህበረሰብ ዋጋ አላቸው የምንለውን መንፈሳዊ መጽሐፍት ቢሆኑም ባይሆኑም እናያለን። በዚህ ላይ ዛሬው መጽሐፍ የሕግ ፍልስፍና አማኞች በሙሉ በሕግ ማዕቀፍ ውስጥ ነው የሚኖሩት። ይሄ ርዕሰ ጉዳይ ሁላችንንም ይመለከተናል። ስለዚህ መንፈሳዊ ያልሆነ መጽሐፍ ሲታይ ዛሬ መጀመሪያ አይደለም፣ ወደፊትም እንደዚሁ ነው የምንቀጥለው። ዛሬ መጽሐፉን የሚገመግምልን ወይም የመግቢያ ሐሳብ የሚሰጠን አቶ ዮዳሄ ተስፋዬ ይባላሉ። የመጀመሪያ ዲግሪያቸውን በኤልኤልቢ ከመቀሌ ዩኒቨርሲቲ ሰርተዋል። ቀጥሎ ደግሞ ሁለተኛ ዲግሪ ያላቸው ከሴንትራል ዩሮፒያን ዩኒቨርሲቲ ከሃንጋሪ በፖለቲካል ፊሎሶፊ ሰርተዋል። ሌላኛውን ደግሞ ከሉንድ ዩኒቨርሲቲ ከስዊድን በኢንተርናሽናል ሂውማን ራይት ሎው ሰርተዋል። እሳቸው ወደዚህ መጡና የመግቢያ ሐሳብ ያቀርቡልናል። እሺ፣ በቅድሚያ የመጽሐፉን ደራሲ አቶ ዳዊት በዛብህን እንዲሁም የህንጸትን ማህበር ይህን ፕሮግራም ያዘጋጁ እንዲሁም ደግሞ ታዳሚዎቻችንን ላመሰግን ወዳለሁ። ለመንደርደሪያ እንዲሆን ወይም ለመግቢያ እንዲሆን ሁላችሁም የምታውቋቸውን ፋክቶች ስለ መጽሐፉ በአጠቃላይ ለማንሳት እሞክራለሁ ማለት ነው አስቀድሜ እና ከመጀመሪያ በፊት ደግሜ አቶ ዳዊትን እጅግ አድርጌ ላመሰግናቸው ወዳለሁ። መጽሐፋቸውን የጻፉት ጁሪስፕሩደንስ ወይም ሌጋል ቲዮሪ ወይም በአማርኛ የሕግ ፍልስፍና በሚባለው ርዕስ ዙሪያ ነው። በዚህ ርዕስ በአማርኛ መጽሐፍ መጽሐፉን ያነበባችሁ ሰዎች ወይም ደግሞ በዚህ ፊልድ ላይ ተሞክሮ ያሏችሁ ሰዎች ምን ያህል ቀላል እንዳልሆነ ትገነዘባላችሁ ብዬ አስባለሁ። እኔ የራሴን ልምድ እንዲሁ በአጭሩ ለመናገር ያክል የመጀመሪያ ዲግሪን በምማርበት ወቅት እዚህ መጽሐፍ ላይ አስተያየታቸውን የሰጡት ሰው አቶ ሀሰን መሐመድ፣ ታይትላቸውን አሳስቼ ከሆነ ይቅርታ ጠይቃለሁ፣ በወቅቱ እንደዛ ነበሩ። እሳቸው ነበር ያስተማሩን እና በወቅቱ የነበርን ተማሪዎች ምን ያህል ይህንን የሌጋል ቲዮሪ ጃርገን ፔኔትሬት ለማድረግ እንቸገር እንደነበረ፣ ኮንሴፕቱን ለመረዳት ምን ያህል እንቸገር እንደነበረ አስታውሳለሁ። እና እንደዚህ ያለን ሀሳብ በአማርኛ እንደዚህ ባለ ቀለል ባለ መንገድ ማቅረብ ብዙ ፋይዳ አለው ብዬ አስባለሁ፣ ብዙ አስተዋጽኦ ያደርጋል ብዬ አስባለሁ። ለሕግ ተማሪዎችም እንዲሁም መጽሐፉ ላይ እንደተጠቀሰው ለሰፊው ማህበረሰብም እና ይሄ የሚያስመሰግናቸው ነው ብዬ አስባለሁ። ደራሲው እንደተጠቀሰው አቶ ዳዊት በዛብህ ናቸው። ርዕሱ የሕግ ፍልስፍና የሚል አጠቃላይ ርዕስ ነው የተሰጠው። በቅንፍ የተቀመጠ ርዕስ አለ፣ የምዕራባውያን የስነ ሕግና የሞራል ፍልስፍና የሚል ርዕስ ደግሞ በቅንፍ ውስጥ ተቀምጧል። ይሄ ምናልባት መጽሐፉ በዋናነት የሚዳስሰው የምዕራባውያንን የስነ ሕግ እና የሞራል ፍልስፍና ስለሆነ ምናልባት ወደ መጽሐፉ መጨረሻ አካባቢ ጥቂት የኢትዮጵያን ሕግጋት ምንጭ ከሚያብራራው ክፍል ውጪ በአብዛኛው ወይም ሙሉ በሙሉ ማለት ይቻላል የሚያተኩረው የምዕራባውያን የስነ ሕግና የሞራል ፍልስፍና ላይ ነው። ምናልባት ይሄ በቅንፍ ማስቀመጡ ሁለተኛውን ርዕስ አስፈላጊ ነው አይደለም፣ ለምን ያተደረገ የሚለውን አቶ ዳዊት በኋላ ያብራራልናል ብዬ አስባለሁ። መጽሐፉ በ2013 ዓመተ ምህረት በታህሳስ ወር በማንኩሳ ማተሚያ ቤት የታተመ ሲሆን በ234 ገጾች የዋቢ መጽሐፍትን ዝርዝር ጨምሮ 234 ገጾች ያሉትና በ9 ምዕራፎች የተዋቀረ ነው። በእነዚህ 9 ምዕራፎች ከጥንት የግሪክ ፈላስፎች የሕግ ጽንሰ ሀሳቦች ጀምሮ መሰረታዊ የሕግ ፍልስፍና ክፍሎች ወይም ስኩል ኦፍ ቶትስ የሆኑት የተፈጥሮ የሕግ ፍልስፍና ወይም ናቹራል ሎ፣ የሕግ ስብእ ፍልስፍና ወይም ፖዚቲቭ ሎ፣ የማህበረሰብ ውል እና የግለሰብ ነጻነት፣
ጋህዳዊ ስነ ህግ ወይም ሌጋል ሪያሊዝም ነቂሳዊ የህግ ፍልስፍና ወይም ክሪቲካል ሌጋል ቲዮሪ የብዛ ህግ ፍልስፍና ወይም ሌጋል ፕሉራሊዝም እንዲሁም ህግ ፍትህና የፖለቲካ ሪዮታ ዓለም የተሰኙ ርዕሶች ተዳሰውበታል። ደራሲው መጻፉን ለመጻፍ ያነሳሳውን ወይም የገፋፉትን አራት ምክንያቶች በመዘርዘር መጻፉን ይጀምራል። አንደኛው የኢትዮጵያ ህግጋት የተቀዱት ከምዕራባውያን ምንጭ ነው ከሚል መነሻ ይጀምርና ገጽ 5 ላይ እንደምናገኘው እነዚህ ህግጋት የፈለቁበትን የፍልስፍና ምንጭና የፈሩበትን ያስተምሮ ተክል ማወቅ የህግጋቱን መሰረታዊ ባህሪና ታሪክ ለመረዳት አይነተኛ ሚና ይጫወታል ይላልና ከዚህ አንጻር ይሄንን የምዕራባውያን የስነ ህግና የሞራል ፍልስፍና መተንተን አስፈላጊ ሆኖ እንደተገኘ እንረዳለን። በሁለተኛነት የተቀመጠው ምክንያት በሀገራችን ከፍተኛ ትምህርት ተቋማት የህግ ፍልስፍና የተሰጠው ስፍራ አነስተኛና ከዘርፉ ግዝበት አንጻር ሲታይ አሳሳቢ ነው ይላልና በርግጥ እዚህ ስፍራ ላይ ምክንያቱ በዝርዝር ባይቀመጥም እኔ እንደገባኝ ይሄንን ክፍተት ለመሙላት አስተዋጽኦ ከማድረግ ፍላጎት የመነጨ እንደ ተጻፈ እረዳለሁ። በሶስተኛነት የተቀመጠው ቃል በቃል አንብበው ገጽ ምራፍ 6 ገጽ 6 ላይ ይህ ድርሳን የአውሮፓ የስነ ህግ ፍልስፍናዎችን ለህግ ባለሙያዎችና ለህዝቡ በቀላልና በሚረዳው ቋንቋ ማቅረቡ በሚቀጥሉት ጊዜያት ሀገር በቀል የህግ ፍልስፍና ለሚፈጥሩ ጥልቅ አሳቢዎች እንደመደላድል ያገለግላል የሚል እምነት አለኝ ይላል። ስለዚህ ሶስተኛው ምክንያት ይሄ ነው። አራተኛውና የመጨረሻው ምክንያት ገጽ 7 ላይ የምናገኘው የአማርኛ ቋንቋ ወይም ቋንቋው ከህዝብ መግባቢያነት አልፎ ፍልስፍናን ማፍለቂያና ማስተላለፊያ ሲሆን ሰፊ ህዝብ የሚጠቀመው እንደመሆኑ ፍልስፍናን ራሱን የህዝብ መግባቢያና ማስተማሪያ ማድረግ ይቻላል ይላል ገጽ 7 ላይ። እና ስለዚህ የመጨረሻው አላማ አማርኛን የፍልስፍና ቋንቋ ለማድረግ ያለመ እንደሆነ እንረዳለን። ከዚህ ውጭ በጣም ጥቂት ነገር ላክልና ዋናውን ገምጋሚ እጋብዛለሁኝ። ማተኩረው ሞር ኮንቴንቱ ላይ ጠልቄ ብዙ አልገባም፣ ነገር ግን እንዲሁ አጠቃላይ ሐሳቦች ለማንሳት ሞክራለሁ። በአብዛኛው ያለኝ ለዚህ መጽሐፍ ያለኝ አስተያየት በጣም አዎንታዊ ነው። በጣም ትልቅ ምስጋና ይገባዋል ቅድም እንዳልኩት ደራሲው እንደዚህ ውስብስብ የሆኑ የህግ እና የፖለቲካ ፍልስፍና ጽንሰ ሐሳቦችን እንደዚህ ባለ በቀላል ለመረዳት በሚቀል መንገድ ማቅረቡ ትልቅ ትጋት የሚጠይቅ ነው። ስለዚህ የሚያስመሰግናቸው ነው ብዬ አስባለሁ። ቋንቋው ራሱ የህግ ፍልስፍናና ፖለቲካል ፊሎሶፊ የተጻፈበት ቋንቋ ኦልድ እንግሊሽ ነው፣ በጣም ፕሮትራክትድ የሆነ ነው። ያንን በዚህ መንገድ ውብ በሆነ አማርኛ በእኔ እይታ ማቅረቡ ደስ የሚያሰኝ ነው። እንደኔ አመለካከት መነሳት የሚገባቸው የጁሪስፕሩደንስ ወይም የህግ ፍልስፍና ጽንሰ ሐሳቦች በሙሉ ሊባል በሚችል ደረጃ ወይም በአብዛኛው ተነስተዋል። 234 ገጽ ባለው መጽሐፍ ምናልባት ከዚህ የበለጠ ሌሎች የህግ ፍልስፍና ጽንሰ ሐሳቦች እንዲካተቱ ብዙም አልጠብቅም። ነገር ግን በእነዚህ ውሱን ገጾች በጥቂቱም ቢሆን ከርሰሪ የሆነም ቢሆን ደራሲው ለመዳሰስ ሞክሯል። ስለዚህ ያንንም በመልካም የማየው ይሆናል። ይህን ካልኩ በኋላ እንዲሁ ቢካተት ብዬ ያሰብኳቸውን ነገሮች ለመናገር ሞክራለሁ። አንደኛው መጽሐፉ ምክንያት ዘሀተታ ካቀረበ በኋላ ቀጥታ ወደ ምዕራፍ አንድ ነው የሚገባው። ምናልባት እዛ ጋር ኢንትሮዳክሽን ቢኖረው የህግ ፍልስፍና ምንድን ነው፣ አጠቃላይ ሀሳቡን
ማስቀመጥ ቢቻል የህግ ፍልስፍና ስኩልስ ኦፍ ቶትስ ምንድናቸው የሚለውንም እንዲሁ በአጭሩ ማስቀመጥ ቢቻል እንደ መንደርደሪያ ጥሩ ያገለግላል ብዬ አስባለሁ። ከዛ በተጨማሪ ታሪካዊና ማህበረሰባዊ የህግ ፍልስፍና ሐሳቦች በመጽሐፍ ውስጥ ቢካተቱም ነገር ግን ታሪካዊና ማህበረሰባዊ የህግ ፍልስፍና እንደ አንድ ቻፕተር ሆኖ ቢገባ መጽሐፉ ላይ ሲመለከት እንደ ሳቪግኒ እንደ ሮስኮ ፓውንድ ያሉ ሰዎች ተጠቅሰዋል ከዚህ ስኩል ኦፍ ቶት የመጡ ሰዎች። ነገር ግን ሌሎችም ታክለውበት ባላንስድ በሆነ ሁኔታ ራሱን ችሎ እንደ ምዕራፍ ቢገባ የተሻለ ይሆናል ብዬ አስባለሁ። ከዛ በተጨማሪ አናሊቲካል ጁሪስፕሩደንስ በበቂ ሁኔታ ተዳስሷል ብዬ አስባለሁ። ናቹራል ሎ፣ ሌጋል ፖዚቲቪዝም እንዲሁም ደግሞ ክሪቲካል ሌጋል ቲዮሪዎችም በዚህ መጽሐፍ ደረጃ በበቂ ሁኔታ ተዳስሷል። ነገር ግን ኖርማቲቭ ጁሪስፕሩደንስ በበቂ ሁኔታ ተዳስሷል ብዬ አላስብም። ራሱን ችሎም መቅረብ አለበት ብዬ አስባለሁ። ምክንያቱም አንድ በጣም ወሳኝ የሆነ ክፍል ስለሆነ መቼና እስከምን ድረስ ህግጋት የዜጎችን መብት መገደብ ይችላሉ? ህግን የማክበር ግዴታ ባህሪው ምን አይነት ነው? እንዲሁም ደግሞ የቅጣት ጀስቲፊኬሽን በሚሉ ርዕሶች ይሄ የኖርማቲቭ ጁሪስፕሩደንስ ኤሪያ ነው እና በዚህ ላይ ምናልባት ራሱን የቻለ ፕሬዘንቴሽን ቢኖር የበለጠ መጽሐፉን ሙሉ ያደርገዋል ብዬ አስባለሁ። ከዛ ውጭ ስለ ፍትህ የተነሳ ክፍል አለ። እዛ ላይ ለምሳሌ ጆን ራውልስ ተጠቅሰዋል። ግን እኔ በጣም የጠበቅኩት ለምሳሌ ደራሲው ያውቃቸዋል ብዬ አስባለሁ ዊልኪ ሚሊካ ይጠቀሳሉ ብዬ አስቤ ነበረ። ያንን አላገኘውም። ሊበርቲ ላይም እነ ቻርልስ ቴይለር፣ ኢዣያ በርሊን የመሳሰሉ ሰዎችና ሀሳቦቻቸው ቢጠቀሱ የበለጠ ሙሉ ያደርገዋል። ከዚህ ውጭ ደራሲዎችን ወይም ደግሞ ቲንከሮችን፣ ፊሎዞፈሮችን ከመተንተን ባለፈ ኢሹዎችን ቢያካትት ራሱን የቻለ ለምሳሌ ኖርም ምንድን ነው፣ የኖርም ኔቸር ምንድን ነው፣ ስለ አጁዲኬሽን እና ሎ አዝ ኢንተርፕሪቴሽን በነዚህ ርዕሶች ሀሳቦች ቢካተቱ የበለጠ ሙሉ ያደርገዋል። ይገባኛል፣ መጽሐፉ ገጹም ውስም ነው። እነዚህን ሁሉ ማካተት የበለጠ ሀሳቦቹ እንዲያንሱ ሊያደርግ ይችላል። ነገር ግን ምናልባት ገጹን ጨምሮ በተሻለ መልኩ እነዚህን ቢዳሰሱ ለህግ ተማሪዎችም ለሌሎችም ኢንተረስትድ ለሆኑ አንባቢዎች ሙሉ የሆነ ኮምፕሬሄንሲቭ የሆነ እይታ ይሰጣል ብዬ አስባለሁ። በእኔ በኩል ጨርሻለሁ።